አሁን እንግዲህ እንደምታየው ደን ብሎና ማለት ነው። ያው ደን የሚለውን ክሊክ እናደርጋለን። ያው እንግዲህ እንደምታየው የትረስት ዋሌት አካውንት ማለት ነው። በዚህ መልኩ ከፍተና በቃ እቺ ሲምፕል ናት። ያን ያህል ሌላ ታሪክ ውስጥ ምንገባው ነገር አይደለም ማለት ነው። በቃ ትረስት ዋሌት በዚህ መልኩ ከፍተና ማለት ነው። ሄ ጋይስ ባሲ ነኝ፣ ዛሬ በድጋሚ መጥቻለሁ። ዛሬ ደግሞ እንዴት አድርገን ትረስት ዋሌት መክፈት እንችላለን የሚለውን ሙሉን አሳያችኋለሁ ማለት ነው። የትረስት ዋሌትን አጠቃቀም ካስከፈ የማሳያችሁ የሆነ ማለት ነው። እንዲሁም ደግሞ በቀጣይ ቪዲዮ ደግሞ ምንድነው ማሳያችሁ ከትረስት ዋሌታችን እንዴት ነው ቀጥታ ወደ ባንካችን ሁላ ማስገባት የምንችለው የሰራነውን ገንዘብ በትረስት ዋሌት የተቀበልነው እንዲሁም ወደ ባንካችን ማስተላለፍ የምንችለው የሚለውን ሁሉ በቀጣይ ቪዲዮ አሳያችኋለሁ። ዛሬ ግን እንዴት አድርገን ትረስት ዋሌት መክፈት እንችላለን የሚለውን አሳያችኋለሁ። ምክንያቱም ሰሞኑን ሳሳያችሁ የነበሩ ቪዲዮዎች እንዳለ በትረስት ዋሌት ዊዝድሮ ሳረግ እንዲሁ ደግሞ ዲፖዚትም ሳረግ ሳስገባ ሳስወጣ የነበረው ሁሉ በትረስት ዋሌት ነበርና ብዙ ልጆች ትረስት ዋሌት እንዴት ነው እያላችሁ በቴሌግራም መታችሁ የምጠይቁ ልጆች አላችሁ ማለት ነው። ለሁላችሁ መመለስ ስለሚከብድ አሁን ዛሬ ግን እንዴት አድርገን መክፈት እንደምችል አሁን አንድ በአንድ ማሳያችሁ ይሆናል። ከዛ በፊት ግን ፕሊስ ለዩቱብ ቻናል አዲስ ከሆናችሁ ሰብስክራይብ እያረጋችሁ ሰብስክራይብ ስታደረጉ ደግሞ የደውላ ምልክት ነካችሁ ኦል ማድረጋችሁን አትርሱ። ሌሎቹ የሰሯቸውን የተለያዩ የኦንላይን ስራዎች አሉ፣ ገብታችሁ ቼክአውት ማድረግ ትችላላችሁ። ግን ፕሊስ ቪዲዮን ሰብስክራይብ እያረጋችሁ ሰብስክራይብ አድርጉ ስላችሁ ጀስት በአይቶ ባላየ እየወጣችሁና ፕሊዝ ሰብስክራይብ እያረጋችሁ ከአያችሁ ላይ ቀር ማለት ነው። አሁን ቀጥታ ወደ ቪዲዮ። እሺ ጋይስ፣ አሁን ቀጥታ ምንድን ነው የምንሄደው? ወደ ስልካችን እንሄዳለን ማለት ነው። ከዛም በኋላ እዚህ ጋር ሰርች ላይ ብለን እንጽፋለን ትረስት ዋሌት፣ ራሱኑ ትረስት ዋሌት ብለን እንደዚህ ማለት ነው ሰርች እናደርጋለን ማለት ነው። ትረስት ዋሌት ብለን እስቲ ይመጣልን እናያለን። የትኛውን አይከን ነክተን እንደምገባ በዛው ማሳያችሁ ይሆናል። እንግዲህ ልክ እዚህ ጋር ሰርች ስታደርጉ ማለት ነው ትረስት ክሪፕቶ ኤንድ ቢትኮይን ዋሌት የሚል ካለ ማለት ነው ከ18 ሚሊዮን ዳውንሎድ በላይ ያለውን ይህንን ማለት ነው። ወይም ደግሞ ሊንኩን ከፈለጋችሁ ሊንኩን አስቀምጥላችኋለሁ፣ የትረስት ዋሌትን ሊንኩን ማለት ነው ዳውንሎድ ሊንኩን አስቀምጥላችኋለሁ። ወይም ደግሞ እንደዚሁ ሰርች አድርጋችሁ ልታገኙ ትችላላችሁ ማለት ነው። ከዛን ዳውንሎድ ታደረጉታላችሁ። ከዛም በኋላ እንዴት እንደምንጠቀም ደግሞ አሳያችኋለሁ። አሁን እኔ ኦልሬዲ ዳውንሎድ ስላረኩት አሁን ቀጥታ ወደ አፕሊኬሽኑ ሄዳለሁ ማለት ነው። እሺ ጋይስ እንግዲህ ወደ አፕሊኬሽኑ ስንገባ ማለት ነው ልክ እንደዚህ ነው የሚያመጣልን ማለት ነው። ከዛ ምን እናደርጋለን እዚህ ጋር አካውንት ካላችሁ ሎጊን ነው የምታደርጉት። ነገር ግን እኛ ምንድን ነው የምናደርገው አዲስ አካውንት እየከፈትን ስለሆነ ክሬት ኤኒ ዋሌት ምትላን እርሷን አንዴ ክሊክ እናደርጋለን ማለት ነው። ከዛም በኋላ እዚህ ጋር እንደምታዩት እኚህን ክሊክ እናደርጋቸዋለን፣ ሶስቱን እናበራቸዋለን ማለት ነው። ከዛም በኋላ እዚች ጋር ኮንቲኒው ምትላለች፣ ኮንቲኒው ምትሏን እርሷን አንዴ ክሊክ እናደርጋለን። ከዛን ጋይስ እንግዲህ እዚህ ጋር እንደምታዩት ማለት ነው የተለያዩ ቃላቶች አሉ። እዚህ ጋር ለምሳሌ ኢምብሬስ ይላል ማለት ነው፣ ትራብል ይላል፣ ብሉዝ ይላል፣ ኮች እዚህ ጋር ፑሽ ምናምን የሚሉትን ምሮ የምናደርገው እዚች ጋር የኮፒ ምልክት አለች ማለት ኮፒ ምትሏን እርሷን አንዴ ክሊክ እናደርጋታለን። እንግዲህ እንደምታዩት ይህንን ኮፒ አድርገና ማለት ነው። ከዛም በኋላ ይህንን እንግዲህ ሴፍ የሆነ ነገር ላይ ለምሳሌ ቴሌግራም ሴፍ የሚለው አለ አይደለ? የቴሌግራም ኖርማል የራሳችሁ ፕራይቬት የምታስቀምጡበት ለምሳሌ ቪዲዮዎችን ሼር ለራሳችሁ ሼር የምታደርጉበት ቴሌግራም ላይ ሄዳችሁ ይህንን ነገር ኮፒ ልታደርጉ ትችላላችሁ ማለት ነው። ኦር ደግሞ ኖት ፓድ ካላችሁ ኖት ፓድ ላይ ማስቀመጥ ትችላላችሁ። ብቻ እዚህ ጋር ያለውን ቴክስት ማለት ነው ኮፒ አድርጋችሁ ማስቀመጥ ነው። እኔ አሁን ለምሳሌ ቅድም ኮፒ ስላረኩኝ ማለትም ከዚህ ጋር ኮፒ ስላረኩት ማለት ነው አሁን የታረገው እዚህ ጋር ፔስት አረጓለሁ ማለት ነው። እንግዲህ እንደምታዩት ፔስት አድርጌዋለሁ። ያው ይሄ ቃል አለ ማለት ነው። እሺ አሁን ይሄ ጥቅሙ ምንድን ነው? ልክ አሁን ለምሳሌ አሁን ይሄ ለሪካቨሪ ነው የሚጠቅመን ማለት ነው። እሺ አሁን እዚህ ጋር ኮንቲኒው የምትላለች ኮንቲኒው እንላለን። ነገር ግን መጀመሪያ ኮፒ አድርገናል። ኮፒ ካረግን በኋላ ኮንቲኒው እንለዋለን ማለት ነው። ከዛም በኋላ እዚህ ጋር እንግዲህ እንደምታዩት ማለት ነው በቅደም ተከተል እዚህ ጋር ቅድም ኮፒ ያደረግናቸውን ቃላቶች እዚህ ጋር እየነካከን በኦርደር ማለት ነው እንሞላለን ማለት ነው። ስለሆነ አሁን እንደምናደርገው እዚህ ጋር ኢምብሬስ ይላል ማለት ነው። ኢምብሬስ ስለሆነ እዚህ ጋር ኢምብሬስ እንመርጣለን ማለት ነው። ከዛ እዚህ ጋር ይኸው ኢምብሬስ እንመረጥን። ትራብል ይላል ማለት ነው። ትራብል ይሄ የቱ ጋር እንደሆነ እስቲ ያው እዚህ ጋር ትራብል አለ። ብሉዝ ሚላለ ብሉዝ ደግሞ ይኸው እና ደግሞ እሺ፣ ሌላም ደግሞ ካሽ እና ፑሽ ነው ማለት ነው። አሁን የቀረው ያው ካሽ፣ ሶፕ፣ ቮይስ ይላል ማለት ነው። ሶፕ ቮይስ፣ እሺ ሶፕ ቮይስ፣ ስሞክ፣ ክላሪፋይ ከዛም በኋላ ክላይንት የሚለውን እንደዚህ ከነካም በኋላ ማለት ነው በኦርደር ነው ቅድም ኮፒ ያደረግነው በኦርደር እዚህ ጋር ካስገባም በኋላ እዚች ጋር ደን የምትሏን አንዴ ክሊክ እናደርጋለን ማለት ነው። ይሄ ቬሪፋይ ለማድረግ ነው። ላይክ በስልክ ቁጥር ቬሪፋይ ምናምን እንደምናደርገው ይህንን ደግሞ ቬሪፋይ የምናደርገው በዚህ መንገድ ነው ማለት ነው። አሁን እንግዲህ እንደምታዩት ደን ብሎና ማለት ነው ያው ደን የሚለውን ክሊክ እናደርጋለን። ያው እንግዲህ እንደምታዩት የትረስት ዋሌት አካውንት ማለት ነው በዚህ መልኩ ከፍተናል። በቃ እቺ ሲምፕል ናት። ያን ያህል ሌላ ታሪክ ውስጥ ምንገባው ነገር አይደለም ማለት ነው። በቃ ትረስት ዋሌት በዚህ መልኩ ከፍተና ማለት ነው። እንደገና ደግሞ ሌላ አካውንት መክፈት ከፈለጋችሁ እዚሁ ላይ ማለት ነው እዚሁ ላይ ሆናችሁ ሌላ ደግሞ አካውንት መክፈት ከፈለጋችሁ እዚች ጋር የሴቲንግ ምልክት አለ። ሴቲንግ ምልክቷን አንዴ ክሊክ እናደርጋለን። ከዛ እዚህ ጋር ዋሌትስ የሚል አለ። ዋሌትስ የሚለውን እርሱን አንዴ ክሊክ እናደርጋለን።
ከዛም በኋላ ምን እናረጋለ ማለት ነው እዚች ጋር የፕላስ ምልክት አለች የፕላስ ምልክቷን ክሊክ ስናረጋው ማለት ነው ሌላ አዲስ አካውንት ደግሞ አሁን በእርንበት መሰረት መክፈት እንችላለን ማለት ነውና በጣም ሲምፕል የሆነ ነው ሌሎችን ደግሞ ወደፊት ማሳያችሁ ይሆናል ነገር ግን እሺ አንዳንዶቹ ደግሞ ላሳያችሁ ሜቢ ስዋፕ ማድረግ ምፈልጉ ከሆነ አንዱን ኮይን ወደ ሌላኛው አይነት ኮይን ለምሳሌ ቢትኮይን ወደ ኢቴሪየም ወደዚህኛው ማለት ነው ይሄን ወደዚህ ወይ ደግሞ ወደ ቢኤንቢ ማለት ነው ወደዚህ መቀየር ከፈለግን እዚች ጋር ዳፕስ አለ ማለት ነው ዳፕስ ሚላለ እዚ ላይን ገብተን ራሱ ሰርች አርገን ይሄው ወርታች አንዴ ወደ ላይ ከፍል አርጎና እዚ ጋር ፓንኬክ ስዋፕ ነው እዚ ጋር ይሄ ፓንኬክ ስዋፕ ሚላል እዛ ላይ ገብተን ማለት ነው ያለንን ኮይን ማለት ነው ወደ ሌላኛው ኮይን ኤክስቼንጅ ማድረግ ሁላ እንችላለን ማለት ነው እሱን ደግሞ እስቲ ወደፊት ደግሞ ቪዲዮ ሰርች የማሳያችሁ ይሆናል ነገር ግን ለአሁኑ ትረስት ዋሌት እንዲ ነው የሚከፈተው ማለት ነው እንግዲህ ከሌላ ሰዎች ማለት ነው አሁን ለምሳሌ USDT መቀበል ከፈለግን ምን እናደርገው አሁን እዚች ጋር የቀለበት ምልክት አለች ማለት ከላይ የፍሊተር ምልክቷን እሷን አንዴ ክሊክ እናረጋለን ማለት ነው ከዛም በኋላ እዚህ ጋር ከፈለጋችሁ መፈለግ ትችላላችሁ USDT ብላችሁ USDT እስኪመጣላችሁ ድረስ መፈለግ ትችላላችሁ ነገር ግን እዚህ ጋር ሰርች ባሩ ላይ ማለት ነው USDT ብለን ሰርች ስናረግ ማለት ነው ራሱ ይመጣልና ከዛም በኋላ እዚህ ጋር እንደምታዩት TRC20 ሚል የመጣ ማለት ነው ይሄንን አንዴ ክሊክ እናረጋለን እንግዲህ እንደምታዩት TRC20 መጥቶልና ስለሆነ መቀበል ከፈለግን ሪሲቭ ምትላለች ሪሲቭ ምትሏን ክሊክ እናረጋለን ማለት ነው ከዛን ኮፒ ሚል አለ ኮፒ ሚለውን ይሄንን ኮፒ ካረግነው በኋላ ሄደን ኦንላይን ስራ እየሰራችሁ ከሆነ ሪሲቭ ከመታረጉበት ቦታ ላይ ትሄዱና ይሄንን ኮፒ አረጋችሁ ስነገር አስገብታችሁ ሴቭ ታረጋላችሁ ከዛ ዊዝድሮስ ታረጋው ቀጥታ ወደዚህ ጋባላችሁ ማለት ነው እንዲሁም ደግሞ ከትረስት ዋሌታችሁ እዚህ ጋር ባላንስ ኖራችሁ ወደ ሌላ ቦታ ዲፖዚት ወይ ደግሞ ብር ማስተላለፍ ወይ ደግሞ ለጓደኞቻችሁ ኦር ደግሞ ያላችሁን USDT ለሰው መሸጥ ከፈለጋችሁ በብር መሸጥ የተለያየ ነገር ከፈለጋችሁ ሴንድ ምትላለች ሴንድ ምትላን ክሊክ ታረጋላችሁ ማለት ነው ከዛም በኋላ እዚህ ጋር ምን ታረጋላችሁ የዛን ሰውዬ ሪሲቭ ያረጋው ማለት እሱ ልክ እናንተ ከሰው እንደምትቀበሉት እሱ ደግሞ ለእናንተ ሪሲቭ የሪሲቭ አራሻ ማለት ሲልክላችሁ የሱን አምጥታችሁ እዚህ ጋር ታስገባላችሁ ፔስት አርጋችሁ ማለት ነው ከዛ ለዛ ሰውዬ መጠን ትጽፋላችሁ ለምሳሌ 10 ከሆነ 10 USDT $10 ልኩለት ከሆነ $10 ብላችሁ እዚህ ጋር ትጽፋላችሁ ከጻፋችሁ በኋላ እዚህ ጋር ደግሞ የሱን አራሻ መጻፋችሁን ፔስት አርጋችሁ ማስገባታችሁን አትርሱ ማለት ነው ከዛ የሱን እዚህ ጋር ካስገባችሁ በኋላ ኮንቲኒው ምትላለች ኮንቲኒው ምትሏን ክሊክ ስታረጉ ማለት ነው ቀጥታ ወደዛ ሰውዬ እናንተ ጋር ያላችሁ ባላንስ ወደዛ ሰውዬ ይሄዳል ማለት ነው ሜቢ በመሃል ላይ የትራንዛክሽን ፊ ማለትም ሊቆረጥ ይችላል ማለት ነው ብቻ በዚህ መልኩ ነው ትረስት ዋሌት የሚሰራው ሌሎችን ደግሞ በሌላ መንገድ የማሳያችሁ ነው ብዙ አይነት ፊቸሮች አሉት ማለት ነው እዚው ላይ እና ጋይስ እንግዲህ የትረስት ዋሌት አከፋፈት ማለት ነው ይሄንን ይመስላል ማለት ነው አይ ሆፕ ወዳችሁታል ብዬ ተስፋ አደርጋለሁ ምክንያቱም በጣም ብዙ ልጆች ትረስት ዋሌት እንዴት ነው ኢቭን አንድ ቪዲዮ ሰራ ማለት ነው ከዛ ቪዲዮ ስር ትረስት ዋሌት እንዴት ነው የሚከፈተው ምናምን እያላችሁ መጠይቁ ልጆች ስላላችሁ ነው ይሄንን ቪዲዮ ቲዩቶሪያል ይሰራውላችሁ ማለት ነው አይ ሆፕ ከወደዳችሁት ፕሊስ ኤም ቪዲዮ ሰብስክራይብ ማድረጋችሁን አትርሱ ሰብስክራይብ ስታደርጉ ከደውል ምልክቷ ጋር ኦል ባርጉ ቪዲዮ ሁሉ ጊዜ ስለቀ ማለት ነው ቶሎ ቶሎ እናንተ ጋር ስለሚደርስ ነው ፕሊስ ሰፖርት አድርጉኝ በላይክ እንደዛው ነው ላይክም እንደዛው እንዳይረሳ በቀጣይ ቪዲዮ ደግሞ በሌላ አይነት ቲዩቶሪያል እስከምንገናኝ ሰላም ለእናንተ ይሁን ቻው Let's go Yeah I'm like an addict, do I gotta have it I ain't even playing, got a really bad habit If it moves, gotta grab it, fuse like a magnet Lose, won't have it, till I'm doomed in a casket I ain't playing, got a weird mind If you work 8 hours, I'ma work 9 If the shoot